سبسكرايب لبوتيو لبوتيو جزاك الله خير. እንደምን አደራችሁ እንደምን ዋላችሁ? እንግዲህ ውስጥ የማያችሁ ትልልቅ አባቶቻችን መምህራኖቻችን ብዙ ነገር ይቀሰብንባችሁ ኢትዮጵያን ስናስብ እናንተንም እናይባችሁ አባቶች ወንድሞች እህቶች አላችሁ ተስፋዋም ይሄ ነው ብለን እናምናለን። አመሰግናለሁ አቶ ግርማን። የሚወራው ስለ ኢትዮጵያ ነው። ስለ ኢትዮጵያ 15 20 ደቂቃ አይደለም ሰዓታት ቀናት ፈጅተን ብንወያይ የሚበቃን አይደለም። ነገር ግን አገርን ስናስብ ዛሬ እየኖርንበት ያለውን ተጨባጭ ስናይ እንደ ማህበረሰብ እድገትን የተሻለ ነገን በመልካም መሸጋገርን እና ተስፋን ስናስብ ያሉ ችግሮቻችንን በመነጋገር የጋራ ሴቶቻችንን በማጎልበት የጠፉብንን በመፈለግ እንደ አዲስ ወደፊት ለመራመድ ድልጅ በመያያዝና በመነጋገር አብረን በመሆን ብቻ ነው ይሄንን እቺን አገር ወደ ተሻለ ደረጃ ማሸጋገር የምንችለው። የሁሉም ድርሻ ነው፣ የሁሉም ኃላፊነት፣ የሁሉም ግዴታ ነው ብዬ አምናለሁ። እኔ የጋራ የሆኑ ሴቶቻችንን በብዙ መልኩ እንግዲህ ምሁራኖች በተለያየ ደረጃ ያቀርቡታል። የመጀመሪያ ደረጃ የአንድ ማህበረሰብ ወይም የሀገራዊ እሴት፣ ሁለተኛ የማህበረሰብ እሴት፣ በሶስተኛ የግለሰብ እሴት ብለው ያቀርቡታል። እኔ እንደ ሀገር አሁን ካለንበት ሁኔታ አንጻር ሁለቱን በተለይ ሀገራዊና ማህበረሰባዊ የስነ ምግባር እሴቶቻችን ጋር ለምን ብዙ ነገሮቻችን እኛነታችን ጋር ፈተና ሆኖ እየመጡ ያሉት እየተሸረሸሩ ያሉ የኛ እሴቶቻችን ችግር ነው ብዬ አምናለሁ። እንደ ሀገር በሚደርሱብን የተለያዩ ውጣ ውረዶች ስናልፍ ኢትዮጵያዊነታችን ትልቁ መሰረት ታሪካዊ ረጅም ጊዜ ተሞክሮ ያለን ህዝቦች ነን። ለመመለስ እድላለን። ብዙ ምናስተውሳቸው ብዙ ወደ ኋላ መለስ ብለን ብናያቸውና بنፈልጋቸው ቆም ብለን እንድናስብ ወደ ተሻለ አቅጣጫ ልንሄድ እንድንችል የሚያደርጉን መሰረት አለ። እነዛን መሰረቶች በማሰብ ነው ለመመለስ ምንቸገር ህዝቦች አይደለንም። ትናንት የመጣን ወይም ደግሞ ትናንትና ላይ ቆመን በዛ በዚህ መውጫ መግቢያ ምንፈልግ ህዝቦች አይደለንም። እና በብዙ መልኩ የኛ ታሪክ ማንነት ያንድና ያደርገናል እድል ይሰጣናል። ዛሬ ዓለማችን ላይ ትልቅና ሀያላን ሀገር ተብለው ከሚታሰቡት ወይም ዓለምን ከሚመሩት እንደ አሜሪካ አይነት ሀገራቶች የአሜሪካ እንደ አገራዊ እሴት ብለው ያስቀመጡትን 6 ነጥቦች ልግለጽላችሁና ከኛ አገራዊ እሴት ጋር ራሳችንን እንድናይበት የሚያደርገንና ትልቅ እሴት ያለን ህዝቦች ነን። እንዴት ነው ወደዛ ደረጃ ምን ሄደው ብለውን ያሳየናል። አሜሪካ እንደ እሴት ብለው ከሚያነሷቸው ትልቅ እሴቶቻቸው 6ቱ ላይ አንድ የአንድ ህዝብ አገራዊ እሴቶች እንትኖቹን መገለጫ ብለው ከሚያነሷቸው ግለሰባዊ ነጻነት የመጀመሪያው ነው። አሜሪካ ላይ እሴት ብለው የሚያስቡት ሁለተኛ ራስን ችሎ መቆም፣ በራስ መመካት፣ በሶስተኛ ደረጃ የስኬት ድሎችን ሁሉ በኩል እንዲያገኙ ማድረግ፣ አራተኛ የውድድር መንፈስ፣ ተወዳድሮ ማሸነፍ፣ አምስተኛ ጥሩ ህይወት መኖር፣ የምርጥ ህይወት መለኪያ የሆነ የመልካም ህይወት ጫፍ ላይ መድረስ መበልጸግ ብለው ያስባሉ። ስድስተኛ ጠንክሮ መስራት፣ መልፋት፣ መትጋት። አብዛኛዎቹ ከግለኝነት ጋር ይቆራኛሉ። ከራስ ጋር ይቆማሉ። ስለራስ ብቻ እንዲጨነቁ ያደርጋሉ። ለዛም ነው ትልቅ አገር ትልቅ ህዝብ ዓለምን መምራት የቻለ። ግን በኑሯቸው በማንነታቸው ስናይ የኛን እሴት የኛን መሰረትና የኛን ማንነት ቆመ ብለን እንድናይ እኔ ዛሬ ላይ ብዙ ጊዜ ዶክተር ወዳጀነህ ጋር ዶክተር ወዳጀነህ ኢትዮጵያን ሲያስብ ሁሉ ጊዜ ሀረር ይመጣበታል። እኔ ደግሞ ሁሉ ጊዜ ኢትዮጵያን ሳስብ ወሎ ይመጣብኛል። ብዙ ጊዜ እንደምናገረው ኢትዮጵያ እንደው ምን ብትመስል ብትገለጽ ወሎን ብትመስል እላለሁ። ይሄ አብሮነት፣ የጋራ የሆነ ማንነት፣ መከባበር እንደ ኢትዮጵያዊነት ሁሉም መገለጫዎቻችን፣ ታሪካዊ ማንነቶቻችን፣ ማሳያዎቻችን። በዛም ስንሄድ ለምንድን ነው ሁሉም አካባቢውን የሚገልጸው? ተመሳሳይ የሆነ የጋራ መሰረቶች ስለነበሩን እኮ ነው። ዛሬ በዚህ በመዕራቡ ብንሄድ፣ በመስራቁ ብንሄድ፣ በሰሜኑ ብንሄድ፣ በደቡብ ብንሄድ ሁሉም የራሱን ነገር ያቀርባል፣ ማሳያም ሆኖ ይገለጻል። ብዙ ሁላችን የምንገለጽበት ነበር። ያ እየጠፋ ሲመጣ ነው አደጋ ላይ እየወደቀ ነው። ያ ችግር ስለሆነብና ሶስት ኢትዮጵያዊ እሴቶች እዚሁ ጋር ተያይዞ ከነሱ ንጽጽር አድርገን ሶስት ኢትዮጵያዊ እሴቶችን እንደመነሻ ላንሳ።
አንደኛው ሃይማኖተኝነታችን ፈጣሪን መፍራታችን አማኝ ህዝብ ነው እንግዲህ የተወሰነ አካል ሊያይ ቢችልም የቁጥሩ የፐርሰንቱ ነገር እንዳለ ይዘነው ብዙ የሚስማማበት ኢትዮጵያ ሃይማኖተኛ ህዝብ ነው ፈሪሃ እግዚአብሔር ፈሪሃ አላህ ነው ተብሎ ይታመናል በሁለተኛ ደረጃ አሜሪካ ግለሰባዊ ነጻነት በተቃራኒ እኛ ጋር ያሉ ስለሌሎች መኖር መተባበር መተጋገዝ እነዚህ የሆነ ባህላችን ወይም የኛ ልምዶቻችን ሁለተኛ መገለጫ ነው በሶስተኛ ደረጃ ራስን ችሎ ከመቆም ተብሎ ከመታሰበው የአሜሪካይ ተደጋግፎ መኖርን መረዳዳትን መተጋገዝን አብሮነትን የበለጠ ምናይበት ነው እነዚህ ባህሎቻችን ልምዶቻችን እሴቶቻችን ማንነቶቻችን እንግዲህ የተገነቡት በጋራ አብሮ ከመኖር በታሪክ ውስጥ ካሳለፍናቸው የአብሮነት ሂደት የመነጩ በእምነቶቻችን ከተለያየ እምነቶቻችን ተቀርተው የህይወታችን አካል የሆኑ ባህል ልምዶች አደረግናቸው እንዲሁም ደግሞ በተለያየ ውጣ ውረዶች ውስጥ አልፈን አንድኛችን ጋር ፈተና ሆነን ወድቀን ተነስተን ከጥፋታችን ተምረን የገነባናቸው አብሮነታችን እነዛና መሰል ሂደቶቻችን የኛ ትልቁ ሴት መገለጫዎቻችን ናቸው ዛሬ ላይ ግን እነዛ ነገሮች በእኛ ውስጥ የተሸረሸሩ አገር ፈተና ላይ ወድቃለች ኢትዮጵያ ምናስባት ኢትዮጵያ በብዙ መልኩ ለችግር ተጋልጣለች ማን ነው ይሄን የሚያክመው ማን ነው ይሄን የሚያስተካክለው ማን ነው ባለቤቱ አንድ አባባል አለ አረቦች በአባቶቹ መልካምነት የሚመጻደቅ ካለ አዎ ጥሩ ወላጆች ነበሩ ግን ምንኛ መጥፎ ልጅ ወልደዋል ነው የምንለው ይላሉ እነሱ መምሰል ካልቻለ የአባቶቻችን ክብር አዎ የነሱ ደግነት የነሱ በጎነት የነሱ መልካምነት ምን ቆራበት ማንነታችን ነው ያንን ፈለግ መከተል ካልቻልን ግን እኛ እናፈራለን እነሱ ሁልጊዜ ኩሩ ሆነው ስማቸው ከመቃብር በላይ ተነስቶ የኛ ድግም የጨምረው ይኖራሉ እኛ የኖርን የሞትን እነሱ ደግሞ ሙተው እንዲኖሩ እንገደዳለን ምክንያቱም ምድር እነሱን ትናፍቃለች የነሱን በጎነት የነሱን መልካምነት የነሱን የጣሉትን አሻራና ምድር ላይ ያስቀመጡትን ፈገግታ ሁሉም ይናፍቃል በምድር ላይ ጥቂት ድግም የኖረው ዘመናት ተሻጋሪ የሆነ ተጨማሪ ድግም ሲኖሩ እኛ ግን ባለን ድግም ውስጥ የሌሎች መኖሪያ እድል ሆነን እኛ የኖርን ሙተን እናልፋለን ያ እንዳይሆን ምን እናድርግ መስራት ይገባናል እኔ ያው እንደ አንድ እስልምና ሃይማኖት መምህር እዚህ ከተማ ላይ አድጎ እንግዲህ ዝቹ ላይ ቀርቶ እኔ የእምነቱን ትምህርት የተማርኩት እዚሁ ደሴ ከተማ አረብ ገንዳ ላይ ነው አገር አልወጣን ባህር አልተሻገርን ከውጭ ቀሰብነው እውቀት የለም ኢትዮጵያዊ ማንነታችን መሰረት ነው ብለን አስባለን ዓለምን ስናስብ ኢትዮጵያን እውቀትን ስናስብ እዚህ ወሎን በእስልምና ሃይማኖት በክርስትናው የምናቃቸው ነገሮች አሉ አይደለም ወሎ ላይ እኮ አዝሃሩ ለሀበሻ ይባላል የሀበሻ ምድር አዝሃር ነው ይባላል ትልቁ የውቀት ማዕከል ያለው እዚህ ምድር ላይ ነው ብዙ ዑለሞች የፈለቁበት ምድር ነው በቅርቡ የዛሬ አመት የሞቱ አንድ በአለም ላይ ከቁርአን ቀጥሎ ትልቁ መጽሐፍ የሚባለው የነብዩ ሐዲስ ነው የነብዩን ሐዲስ በማስተማር ዓለማችን ላይ ብቸኛ የነበሩት ሰው ሸህ መሐመድ አሊ አደም ይባላሉ እዚህ ወራይ መኖ ሰው ናቸው ዓለም ላይ እንደሳቸው አይነት በአለም ላይ የነብዩን ሐዲስ ትንታኔ የሰጠ በዚህ 500 ዓመት ታሪክ ውስጥ አይገኝም እዚህ ወራይ መኖ ሰው ከየትኛውም ዩኒቨርሲቲ ተምረው አለም ዓለም ላይ ወጭ ዓለም ላይ ዶክተራት ያለያዙ እዚህ ወሎ ውስጥ ነው የቀሩት በሁሉም መነሻለን እነዚህ የኛ ማንነቶች መገለጫዎች ነን ክርስትናው ላይ سنገባ በየቤተ እምነቶቻችን سنገባ የነበሩን አብረነቶችና ግንኙነቶቻችን እኔ እንዳልኳችሁ እንደ አንድ እስልምና ሃይማኖት መምህር በእስልምና ታሪክ ውስጥ ትልቅ እስልምና ሲታወስ ኢትዮጵያን አለማሰብ ከባድ ያለ ኢትዮጵያ እስልምና ምንም ስላል ነበር ዝም ብለን ስም እንሰጠው አይደለም በዛ በፈተና ዘመን ውስጥ ነብይ መሐመድ ሲጨንቃቸው ፈተና ሲደርስባቸው ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ያላኩት እዚህ ምድር ነው ለምን ኢትዮጵያን መረጧት አንድ የታሪክ ምሁር ጠበሪ የሚባሉ ታላቅ ታሪክ ምሁር ሲጽፉ በነብዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሐዋርያዎቻቸው ሰሃባዎቹ ለኢትዮጵያ የሰጡት 13 ምስክርነትን ይገልጻሉ ኢትዮጵያ በማንነቷ በዘመኑ የነበሩት ንጉስ ነጃሺ ክርስቲያን ናቸው ኦርቶዶክስ እምነት ተከታይ ናቸው ኢትዮጵያ ውስጥ ግን ይንጸባረቅ የነበረው ስሜት ያን ጊዜ እንደመጠጃ ለመጀመሪያ ጊዜ ለሰው ልጅ ጥገኝነት ሲሰጥ የተመረጠችበት ነጥብ ሲያነሱ ሷሃባዎቹ ከተቀሷቸው አምስቱ ወይም ስድስቱ ነጥቦች ከ13ቱ ውስጥ በጣም እኛን የሚገልጽ የኛነታችን ማሳያ ስለሆነ ላንሳው
የመጀመሪያ الطبري كم يقلصوت ونتنينت ايتوبيانوش مقلج نبي محمد صلى الله عليه وسلم بتنبيتاتشو وبنغغراتشو نبوء عنو ارض صدق وعدل بلوتال يونت مدير بلوتال يونت مدير يميلو قال يزان زمن بتش አይደለም እቺ መሬት ሁሉ ጊዜም የኡነት መገለጫ ለኡነት የቆመች ምድር ናት ብለው ነው መስክርነት የሰጡላት የነብዩ ባልደረቦች እዚህ ምድር ላይ መጥተው በእምነት ከነሱ የተለዩት ኢትዮጵያውያኖች የሰጧቸው የኡነተኝነት አቋም እንዲመስክሩ አስገድዷቸዋል ኡነት ተመስክሮላቸዋል ሁለተኛ አድል ፍትህ የፍትህ ምድር ተብላለች ኢትዮጵያ አርዱ ሲጥቅን ወአድል በነብዩ አንደበት ነው የኡነትና የፍትህ ምድር ነው ያሉት ፍትሃዊነት ፍትሃይ መሪ የነበራት ሀገር ሰዎች በፍትህ እንዲተዳደሩ የሚደረግበት መልካምነት ይሄ በጎነት ይሄ መልካም የሆነ መሪና ህዝቦች የነበሯት ሀገር ተብሎ ተመስክሮለት ያ ምስክርነት እንዳልኳችሁ እምነት ሳይገድበው መገለጫ አድርጎ እንዲመረጡ ያደረገ ማንነት አለ በአራተኛ ደረጃ የሃይማኖት ንጻነትና እኩልነት የነበረበት ሀገር ለሃይማኖትና እኩልነት ለሃይማኖት ንጻነትና እኩልነት ዋስትና መሆን ይቻላል አገር የሃይማኖት እኩልነትና ለሃይማኖት ንጻነት ብለን سنገልጽ ቀደም እንደገለጽኩት ነጃሺ ክርስቲያን ሆነው ሰዎች በእምነታቸው ተገፍተው በነጻ ሐሳባቸው አገራቸው ላይ ተዋርደው ሲመጡ እዚች አገር ላይ እምነታቸውን በነጻነት እንዲያስተናግዱ ፍትሃይ ሆነ ቢያኔና ጥበቃ የሰጡ መሪ ነበር ከዛልፎ አምስተኛ ሰላማዊነት በጣም የሰላም አገር ነው ለዛ የተመረጠችበት የሰላም አገር ስለነበረች ነው ሰላማዊ መሬት ናት ችግር የነበረበት አገር አልነበረም ይላሉ ኢማም ጠበሪ ሲገልጹ ስድስተኛ ታታሪነትና ጠንካራ ሰራተኝነት በጣም ሰራተኛ ህዝቦች ነበሩ ነብዩ መሐመድ ባልደረቦቻቸው ከመላካቸው ፊት የቁረይሽ አረብ ነጋዴዎች ትልቅ የንግድ ክፍለት ነበራቸው ኢትዮጵያ ላይ ትልቅ የንግድ ልውውጥ ነበራቸው ለዛ ነበር መልክተኛ ተደርጎ ንጉሱን የነብዩን ባልደረቦች እንዲመልሱለት ለጥያቄ የመጣው እሳቸው ጋር በንግድ ልውውጥ በጓደኝነት የሚታወቅ የቁረይሹ ታላቅ ባላባት የነበረ አምር ብን አስም ይባል ሰው ነበር ጉቦ ነው ይዞ ሲመጣቸው እጅ መንሻ ነው ይዞ የመጣው እነዚህ ሰዎች አላግባብ ነው የወጡት ይመልሱልን ብሎ ጠይቋቸው ኩሩነት ኢትዮጵያውያኖች መገለጫ ነው ይላሉ ኢማም ጠበሪ ምን ማለት ነው ይላሉ በራሳቸው የሚተማመኑ ጠንካራ ነጋዴዎች ስለነበሩ እጅ መንሻን ጉቦን ወይም ደግሞ የሰው ልጅን መብትና ጥቅም ያገብርን ክብርና ማንነት ለጥቅም ሲሉ አሳልፎ የሚሰጡ አልነበሩም ይላሉ ለዛ ነበር የመጣላቸው ነገር ገፍተው ሳይቀበሉ የመለሱት ይላሉ ዚህ ፍትለ ፍት ያባታችን አባ መፍቀረን ይያያዩአቸው ነው አሁን ሲገቡ እንግዲህ ትልቅ እድሜ ባለ ጸጋናቸው የብዙዎቻችን አባት ናቸው እዚህ ከተማ ላይ ብዙ ትልልቅ አባቶች ይሄ እምነት ሳይሆን ሰውነት የሚቀደምበት ሀገር ስለነበር እኛ ደሴ ላይ ተወልደን سنናድግ እዚህ ከተማ ላይ سنናድግ ያደግንበትን ማንነት እናውቀዋለን ይሄንን ኢትዮጵያዊ ስርዓት እነዚህ የሚባሉ ኢትዮጵያውያን ሴት መገለጫ ማንነቶቻችን ለኛ ማሳያዎች ናቸው የኛ አባቶች በነበራቸው እርስ በርስ ግንኙነት የጋራ አብሮነት ለዚህ ነው ወሎን እንደማሳያ ምናልባት የኢትዮጵያ ፕሬስ ድርጅት ለዚህ ኢትዮጵያዊነት መገለጫ ወሎን ሲመርጥ ዋናውንና ተከክለኛውን ቦታ መርጧል በያስባለው በእውነት የተኖረ በተግባር የተገለጸ ቀደም እነዛ የገለጽኳቸው ሴቶች በሌሎች የተመሰከሩልን ምስክርነቶች ዛሬኛ ከምንኖርበት እውነታ ጋር ግን ለምን ተለያየ? ለምንድነው እዚህ ፈተና ውስጥ ወደቀ? ለምን ይሄ መገፋፋት መጣ? አገር እንደ አገር መሻገር ምን ይችላልባቸው ማንነት አተን ነው? ምን ዋሶ ነገር አስፈልጎን ነው? አይደለም። ምን ተፈጠረ? እቹ መሬት ናት። ያ የእውነት የፍትህ ምድር የተባለችው መሬት ናት። ዛሬም እኔም እናንተ የኖርንባት ያለችው መሬት ምን ተፈጥሮ ነው? አው እኛ ነን። ቀደም እንዳልኩት ለወላጆቻችን ዛሬም እየመሰከርንላቸው ነው። ለአባቶቻችንና ለቀደም ትውልዱ የመሰከርንለት ነው ስለዚህ ተረኞቹ ዛሬ እዚህ መሬት ላይ የቆምነው እኛ ራሳችንን ማየትና መመልከት መቻል አለብን ስለዛ ነው እሴትን ስናወራ እሴቶች ተጠብቀው እንዲሄዱ የጋራ የሆኑ የሰነ ምግባር እሴቶቻችንም ሆነ አገራዊ እሴቶቻችን
እኛነታችንን መስለው እንዲኖሩ ልንጠብቃቸው፣ ከተበላሹ ልናስተካክላቸው፣ ከጠፉ ልንመልሳቸው። ምንም ይባል አባባል አለ መሰላችሁ? ጥበብ የጠፋች የመልካም ሰዎች ንብረት ናት፣ ባገኛችሁበት ቦታ ውሰዷት፣ ባለቤታችሁ ናት፣ ባለቤቶች ናችሁና ይባላል። መልካሞች ሁሉ ጊዜ መልካምን ነገር ከየትም ቦታ ያነሳሉ። መልካም ነገር ከጠፋብን አማራጭ የለን፣ ምን እንፈልጋለን? ምክንያቱም የእኛነታችንን አተን እንድንፈልግ ተገደናልና። ማሳያዎች እኮ አሉን። እዚህ አባታችን ዙምራ ማህበረሰብ ላይ የምናውቃቸው ብዙ መገለጫዎች እንደ ሰው፣ በቃ ሰው እንደ ሰው። ለምንድን ነው ቅጽላ ተቀጽላ ያስፈለገው? ለምንድን ነው ተጨማሪ ነገር ያስፈለገው? ዛሬ በየቦታው የሚደርሱት ፈተናዎቻችን እንግዲህ ለብዙ ፈተና ተጋላጭ ከሆነው አካባቢ ማህበረሰብ አንዱ እንግዲህ እዚህ አማራ ክልል ወሎ ከተለያየ አካባቢ እየተገፋ እናያለን አይደል? አሁን ድረስ ይገደል ሲፈናቀል በሀገሩ ላይ በወገኑ በወንድሙ የውጭ ወራሪ ኃይል መጥቶ ነው ያፈናቀለው፣ የገደለው፣ የገፋው። ማንነቱ ተመርጦ በሰውነቱ ተፈልጎ ሲገደል ከማየት የበለጠ የሚያሳፍርና የሚያሳዝን ነገር አለ? ኢትዮጵያዊ በኢትዮጵያ ምድር ላይ ለምን? እንዴትስ ብለን ነው ስለ ኢትዮጵያ ማውራት የምንችለው? ይህንን በትክክል ማየት ይፈልጋል። ለዚህ ነው መፍትሄው የጋራ ነው። መፍትሄው የጋራ ነው። ሁላችንም አንድ የወሎን ትውፊት ልንገራችሁ። ወሎ ስናነሳ ቅድም እንዳልኳቸው ለማገር ነው። ደሴ ሻምዛ ቦሩ የሚባሉ በጣም ተናጋሪ ሰው ነበሩ፣ ተጫዋች ናቸው። እዚህ ወሎ ወደ አምባሰል ወረድ ስትሉ እነ ሸጫሊን ታገኛላችሁ። ሸጫሊና ሻምዛ ቦሩ ተገናኙ ይባላል። ተገናኝተው አንተ ነህ ሻምዛ አሏቸው። አዎ እኔ ነኝ። ተጫዋች ነህ ይባላል፣ እስቲ አጫውተን አሏቸው። ሻምዛ ኧረ እነ ሼህ ቸርቻሪ እኮ ጅምላ ነጋዴው ፊት ብዙ አይናገርም አሏ። እውነትም ተጫዋች ነህ አሉት። አጫውተን አሉት። እንግዲህ እናንተ ካላችሁማ ምን እናደርጋለን ብለው ብስሚላህ ራህማን ራሂም በእስልምና ማስተምሮት ያው በክርስትናም እንደማቀው ሰባት ሰማይና ሰባት ምድር አለ። ሰባቱን ሰማይና ስድስቱን መሬት በፈጠረው ጌታ ይሁንብኝ ብለው ሲጀምሩ ቆይ ቆይ አሏቸው ሸጫሊ። መሬት ደግሞ መቼ ነው ከመቼ ወዲህ ነው ስድስት የሆነው ሲሏቸው አንዱንማ ዟሊሞቹ በዳዮቹ እየተጫወቱበት አይቆጠርም ብዬ ነው አሏቸው። ይሄ መገለጫ ዛሬ እየኖርንበት ካለው ተጨባጭ ሰዎች በበደል በግፍ ወንድም ወንድሙን አደጋ ሆኖ ስጋት ሆኖ ተስፋ መሆን ሳይችል ሲቀር ኢትዮጵያን ስናስባት በትልልቆቹ ስናስባት ነገን እንድናስብ የተሻለ ነገር ተስፋ እንድናደርግ ያደርገናል። በተቃራኒው ሲሆን እነከሌን ስናስብ ክፋቱን፣ ፈተናውን፣ መከራው እንድናስብ ከሆነ ወድቀናል። ያን ነው አብረን መነሳት ያለብን፣ በጋራ ሁላችንም ወደፊት ለመራመድ መንቀሳቀስ ያለብን። በእርግጠኝነት ዛሬ የሚያየ ትናንት ማንነታችን እያለ እች ሀገር አጠፋ። እኔ እንደ አንድ ሙስሊም አንዱ ክርስቲያን በመጽሐፍ ቅዱስ እንደተቀባላት ቃል የምናስባቸው ነገሮች ቢኖር ሁልጊዜ ኢትዮጵያ በክርስትናው በመጽሐፍ ቅዱስ በጣም ብዙ ጊዜ ተወስታለች። በቁርአን ውስጥ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምስክርነት ተሰጥቷታል። እያን ብለን የምንቀመጥበት ሀገር ብቻ አይደለች፣ የእኛን ስራ ትፈልጋለች። አዎ ደጋጎቹ ሰዎች በነበሩበት ጊዜ ከፍ ብላለች፣ ዛሬ ደግሞ በእኛ ዝቅ ብላለች። ወደ ከፍቷ እንድትመለስ ያ የምናስባት ኢትዮጵያ እንድትመጣ ስራ ይፈልግብናል። ይቅርታ፣ መከባበር፣ እውቅና መሰጣጠት፣ አብሮነትን ማመንና በጋራ መቀበል። ያ ካልሆነስ አዎ ከእኛ በላይ በመጽሐፍ ቅዱስ የተጠቀሱ